ሰላም ጤና ይስጥልኝ ውድ ተመልካቾቻችን። እንግዲህ አሁን ሁለቱ የደብረ መዊዕ ቅዱስ ሚካኤል ካቴድራል ታቦትና የደብረ ኃይል ቅዱስ ራጉኤል ታቦታት የሚገናኙበት ኳስ ሜዳ ላይ ተደርሰናል። እንግዲህ በአሁኑ ሰዓት ያለውን ድባብ አብረን የምንከታተል ይሆናል። እንግዲህ ሁለቱም ወጣቶች ታቦታቱን ይዘው የመጡ እዚህ ጋር ይገናኛሉ። ታቦታቱ እዚህ ጋር ይገናኛሉ። ካህናቱ ይገናኛሉ። አባቶቻችን ይገናኛሉ። ፍቅር አንድነትን ይሰብካሉ። ታቦታቱ እርስ በርስ ይሰጋገዳሉ። እጅግ ደስ የሚል ድባቡን አሁን የምንመለከት ይሆናል ማለት ነው። አብራችሁን ቆዩ። እንግዲህ የኳስ ሜዳ ወጣቶች እዚህ ጋር እጅግ ውብ የሆነ ዲኮር ሰርተው ታቦታቱን እየተጠባበቁ ይገኛል። ከፊት ለፊት የምትመለከቱትን በፊት ለፊት የምትመለከቱት ዲኮር ላይ ነው ሁለቱ ታቦታት የሚገናኙት። እጅግ ደስ የሚል እንግዲህ አሁን ያለ ነው የደብረ መዊዕ አገልጋዮች ጋር ነው። ደብረ ኃይሎች ጋር ደግሞ ሄደን ታቦታት የሚገናኙበት ቦታ ላይ ደርሰናል ማለት ነው። አሁን የደብረ ኃይል ቅዱስ ራጉኤል ታቦት እና የደብረ መዊዕ ቅዱስ ሚካኤል ታቦት የሚገናኙበት ጋር ደርሰናል። አብረን እንከታተል። ቅዱስ ሚካኤልን እና ደብረ ኃይልን በእንደዚህ አይነት መልኩ ነው የሚቀበሉ። ታቦታት የሚገናኙት በአሁኑ ሰዓት ላይ ደብረ መዊዕ ከላይ እየመጣ ነው። በስተግራይ ደግሞ ደብረ ኃይል ሁለቱን ሰገነት የሚያገናኝ እንግዲህ የደብረ መዊዕ ካህናት ሰላም ለከ ራጉኤል መልአክ እያሉ ነው። ከፊት ለፊቴ ደግሞ ደብረ መዊዕ ቅዱስ ሚካኤል ሁለቱ ይስተጋገዳሉ። አሁን ይህን ድባብ በቀጥታ ስርጭት ትመለከታላችሁ። እጅግ ደስ የሚል ደብረ መዊዕ ታቦታት ደርሰዋል። ደብረ ኃይል ሊቀ መላ ቅዱስ ሚካኤል ደርሷል። ደብረ ኃይል ቅዱስ ራጉኤል ሊቀበል ነው። እጅግ ደስ የሚል ድባብ ነው። ደብረ መዊዕ ቀድሞ ደርሶ ደብረ ኃይልን እየጠበቀ ይገኛል። እጅግ ደስ የሚል ድባብ
በመላው ዓለም ያላችሁ እየተከታተላችሁ የምትገኙ የሁለቱ ታቦታት የታላቁ ቅዱስ ሚካኤልና ቅዱስ ራጉኤል እንባን የሚያራጭ አገልጋዩ በፍቅር የሚገናኝበት እውነት ነው ብላችሁ በቦታው ብትገኙ ከበድ ያለ ስሜት ነው። ገብርኤል እየደረሰ ነው። ገብርኤል ቅዱስ ራጉኤል ታጅቦ ደርሷል። በሰረገላ ሁለቱም ታቦታት መግቢያቸው አምረዋል። እጅግ ደስ የሚል ዲኮር ተሰርቶ የኳስ ሜዳ ወጣት እጅግ ደስ የሚል ሰርተዋል። ገብርኤል ደርሷል። እጅግ የተጋገዱ ይገኛል። ተመልካቾቻችን ሁለቱ ታቦታት ተገናኝተው ተሰጋግደው ምእመኑ እርስ በርስ ተሰጋግዶ አገልጋዩ እርስ በርስ እንግዲህ ብፁዕ አባታችን በመካከላችን ይገኛሉ። እዚህ ቤተ ክርስቲያን ወጣቱ ያለውን ፍቅር ያሳየበት እንግዲህ ተመልካቾቻችን እንደተከታተላችሁ ያላችሁት ሁለቱ ታቦታት በአሁኑ ሰዓት መገናኛ ደርሰዋል።